that little mouse, 'cause I'm an albatross. ታዲያስ ቤተሰቦቼ ይህ መሶብ ቲዩብ ነው። ያው እንደተለመደው የፎቶሾፕ ቱቶሪያላችንን ዛሬ እንማማራለን። ከዛ በፊት ግን ይህን ቻናል አዲስ የሆናችሁ ሰዎች ከታች በቀይ የተሰመረችውን ሰብስክራይብ የምትለውን ሰብስክራይብ አድርጉ። ቀጥሎ ደግሞ ደውል ምልክት አለች፣ እሷን አንዴ ተጫኑ። ቪዲዮ ከተመቻችሁ ላይክ፣ ለጓደኞቻችሁ ሼር አድርጉ። ፒስ ይመቻችሁ። ወደ ዛሬው ቱቶሪያል እንሄዳለን። የዛሬው ቱቶሪያል ይሄ ፊት ለፊት ላይ የምታዩትን ምስል ወይም እንዴት የተጨማዳደደውን ምስል ወደ ኖርማል መቀየር ወይም የበፊቱን ገጽታውን ወደሚመስለው መቀየር ነው። ለዚህ የምንጠቀማቸው የተወሰኑ ቱሎች አሉ። እሱን እናያለን በሂደት ማለት ነው። ሌትስ ጎ ወደ ቱቶሪያሉ እንጀምር። ኦኬ መጀመሪያ የምናደርገው ያ ክሊን ስታምፕ ቱል መጥላለች። ክሊን ስታምፕ ቱል መጥላለች ወይም ደግሞ ሾርት ከቱ ኤስን ስንጫን ትመጣለች ማለት ነው። ከዛን እንዲህ ዙም ያደረግን አልትን እየተጫንን እያንዳንዱን ቦታ ክፍት ከሆነ ቦታ ወይም ከተበላሸ ቦታ ጋር እናመሳስላለን። ከዛ በፊት ግን ሁሉ ጊዜ ማድረግ እንዳለብን ዱፕሊኬት አድርገን ላይቶቹን እናስተካክላለን። ዱፕሊኬት ለማድረግ እዚህ ጋር ራይት ክሊክ አድርገን ዱፕሊኬት ሌየር የሚለውን ማድረግ እንችላለን። ከዛን ያንን ይከፍትና እዚህ ጋር ኮፒ ባክግራውንድ ኮፒ ሚል ይመጣልናል ማለት ነው። ኦር ደግሞ እሱን ካልፈለግነው ኮንትሮል ጄ ስናደርግ ዱፕሊኬት ይሆንልናል ማለት ነው ሌየሩ። እና ይሄንን ካደረግን በኋላ ይሄ ቢጠፋም ይሄኛው ስላለ ችግር የለውም ከላይ ያለው ማለት ነው። እና ቢበላሽም እቺን አጥፍተን እንደገና መስራት እንችላለን። ስለዚህ እንቀጥል። መጀመሪያ ላይቱን እናስተካክል። እሱን ለማስተካከል እዚህ እንመጣና አድጀስትመንት ላይ ሌቭል ሚል አለ። ከዛን እሱን የተወሰነ እንዲንሰጠውና ከዚች ጋር እንቀንሳለን። ዙም አድርጌ ላሳያችሁ። ሾርት ከቱ ኮንትሮል ኤል ነው። የሌቭል ሾርት ከት ኮንትሮል ኤል ነው። እሱን ነክተን የማለኛውን የተወሰነ እንጨምርና በዳር በኩል ያለችውን ደግሞ ትንሽ እንቀንሳታለን። ከዛን ይሄ ይመጣል ማለት ነው። ኦኬ እንለዋለን ወይም ኢንተር ተጭነን እንዘጋዋለን። ከዛን እናደርገው እዚህ ከለሮቹን ማስተካከል ነው። ወር ደግሞ እዚህ እንመጣና ይሄንን እናስተካክላለን። ላይት ምናምኖቹን ማለት ነው። እሱ ለማስተካከል ልክ እንደዚህ እናደርጋለን። ከዛም ቅድም እንደነገርኳችሁ እዚህ ቱልስ ላይ እንዳለ እንደዚህ ያደረግን አልትን እንጫንና እዚህ ሌየሩ ላይ አድርገን ሌየር ዋል ነው ላይ ወይም ደግሞ ዱፕሊኬት ቅድም ያደረግነው ላይ እናደርግና እንጫና እንደዚህ ስናደርግ ተመሳሳይ ቦታ ወይም በጣም ብዙ እናደርግና እቺን ቀንሰን ወይም ደግሞ እቺን የዚህ ሳይዝ መቀነሻ ራይት ክሊክ እናደርግና እዚህ ጋር ታልካን እንስናደርግ ያንሳ ልክ እንደሱ እናደርግና እንዲህ መምላት እንጀምራለን ማለት ነው። ከዚህ ለምሳሌ የምንሰራበት አካባቢ እንትን ያለው ፊት ነው ያለውና ፊቱ አካባቢ ጋር አጠገቡ ጋር ካለው ጋር እንወስድና እንዲመሳሰል እንደዚህ ስናደርግ እንደምታዩት እንዲየሞላ ይመጣል ማለት ነው። ልክ እንደዛ እያደረግን ሁሉንም እንሞላለን። አንዱ ደግሞ ማጽጃችን ይሄ ነው ወይም ደግሞ
ጋር የምናያቸውን ነገሮች የምንጠርግበት ቱል ይሄኛው ነው። ፓች ቱል ነው ማለት ነው። ከብሩሽ ከላይ ያለው ማለት ነው። እሱ እንዲህ እናቀብና ልክ እንደዚህ ስናደርግ ተመሳሳይ ቦታ ላይ አድርገን እንዲያጸዳን እንወጣለን ማለት ነው። እዚህም ጋር እንደዚህ አሁን እዚህ ደረጃ ላይ ካደረስን በኋላ አንዳንድ ነገሮችን ማጽዳት እና ፊቶቹን ልክ ኖርማል ፎቶ እንደሚጸዳው እሱን አጽድተን በስነ ስርዓት ሪተች አድርገን ምናምን ነገር አሪፍ አድርገን እንጨርሳለን። ከዚህ በመቀጠል የምናደርገው እዚህ ጋር ያሉትን ነገሮች ጽድት ማድረግ ነው። ከዛም ከለሮቹን ላይት ምናምን ነገር እንደገና ማስተካከል ነው የሚሆነው ማለት ነው። አሁንም ተከታተሉ። በመቀጠል ላይቶቹን ምናምን ነገር እናስተካክላለን። ይህንን ለማምጣት ኮንትሮል ኤም ስንጫን ይመጣልናል። ከዛ እዚህ ጋር ይዘን እንቀንሰዋለን ማለት ነው። እንደዚህ እናደርግና ይሄ ነበር ወደዚህ ቀየር ነው ማለት ነው። በመቀጠል ደግሞ ከለሮቹን እናስተካክላለን። ሴሌክቲቭ ከለር ሚል አለ። እሱ የምናገኘው እዚህ ኢሜጅ እንገባለን፣ አጀስትመንት ዘን ሴሌክቲቭ ከለር ሚል አለ። እሱን እያየን እንላለን፣ እናስተካክላለን። ሌየሩ ላይ እንዳለ የምናደርገው ቺኛውን ቱል ላይ እናደርግና ከዛን ይሄንን ሴቲንጉን እናስተካክላለን። 50 ሚሊዮን 2 ላይ እናደርገዋለን። ከዛን ብሩሽ ላይ እንገባና እቺን ማርክ የተደረገችውን እናጠፋና ከዚህ ጋር ማርክ አድርገን ዙም አድርገን አሁን ይሄንን ማጽዳት እንጀምራለን ማለት ነው። የምናጸዳው ቦታ ላይ ካነሰ ልክ እንደዚህ እንጨምራለን። 3 ላይ እናደርገዋለን። ከዛን በስነ ስርዓት ማጽዳት ይጀምራል። ከዛ በፊት ግን እኚህን ሌየሮች መርጅ እናድርግና አንድ ላይ እንሰብስባቸው ከማጽዳታችን በፊት።
ከሰበሰቡ በኋላ ይሄንን ማጽዳት እንጀምራለን ማለት ነው። እዚህ ፊት ስናጸዳ ብዙም አንነካውም፣ ነካ አድርገን ከዛም በኋላ ሴቭ እናደርገዋለን ማለት ነው። ትንሽ ያለዚያ ሌላ ነው የሚመስለው ፎቶ። ፋይናሊ ስራችንን ጨርሰናል። ይሄም የምትመለከቱት ምስል መጀመሪያ ልክ እንደዚህ ነበር፣ ሲቀየር ወደዚህ መጣ ማለት ነው። ይሄ ነበር የመጀመሪያው ምስል እና ይሄን ይመስላል ቱቶሪያላችን። የዛሬው ቱቶሪያል ይሄን ይመስላል። ከተመቻችሁ ላይክ፣ ካልተመቻችሁ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ሰብስክራይብ ስታደርጉ የደውል ምልክቷን ቶሎ የሚለቀው ቪዲዮዎች እንድታዩ ይረዳችኋል። የደውል ምልክቷን መንካት አሁንም እንዳትረሱ ፕሊዝ ሰብስክራይብ። እና ኮሜንት መጻፋችሁንም እንዳትረሱ። እናንተ ኮሜንት ስትጽፉ ያለኝን ድክመት፣ ክፍተት፣ ችግር በደንብ ስለሚያሳይ ፕሊዝ ኮሜንት መጻፋችሁን እንዳትረሱ። ኮሜንት አድርጉልኝ። ከተመቻችሁ በዚሁ ቀጥል፣ ካልተመቻችሁ አትረባም፣ አችልም ብላችሁ ጻፉ። ቴንክ ዩ። ደህና ቆዩ። ቻው።